በአስር ቀናት ውስጥ 10 ኪሎ ይቀንሱ፣ ይሄንን ቫይታሚን ቢወስዱ፣ ይሄንን ሰፕሊመንት ቢወስዱ በአስር ቀናት ውስጥ ይሄን ያህል ኪሎ ይቀንሳሉ የሚሉ ማስታወቂያዎች በተለይ የማህበራዊ ሚዲያ በሚከፈትበት ጊዜ በጣም የተስፋፋ ነገር ነው። በቅርቡ ያነበብኩት አንድ መረጃ አሜሪካውያን የክብደት መቀነሻ ምርቶችን በመውሰድ 33 ቢሊዮን ዶላር በአመት እንደሚያጠፉ ሰምቻለሁ። ዛሬን ጉዳይ ለምን አነሳን በሚሉና ተያያዥ ጉዳዮች ላይ የምንወያይ ይሆናል። አብረን ቆዩ። የአሜሪካው የምግብና የመድኃኒት አስተዳደር FDA የሚባለው እነዚህ በጣም ብዙ አሜሪካውያን ለክብደት መቀነሻ ብለው የሚያወጣቸውን እንክብሎች እንደ መድኃኒት አይቆጥራቸውም። ከዛ ይልቅ እንደ እንክብል በማለት ነው የሚቆጥራቸው። ነገር ግን ሰዎች ቶሎ ለመክሳት ቶሎ ለመቀነስ ካላቸው ፍላጎት የተነሳ ሊያስቀንሱ ይችላሉ የሚባሉ ማናቸውንም ምርቶች ሲጠቀሙ ይታያል። ይሄ ነገር ወደኛም ሀገር አሁን እየመጣ ነው። እንግዲህ ከዚህ የሰውነትን ከማስተካከል ጋር ማለት በቴክኖሎጂ ወይ በዘመናዊ ሁኔታ በመድኃኒቶች ከማስተካከል ጋር በተያያዘ ነው አንድ ተሞክሮ አለ። ይሄ ከውፍረት ለመቀነስ ነው ያልሽው አንቺ። እኔ ግን አንድ ጓደኛ ሁለት ጓደኞች ያሉና ውፍረት ለመጨመር ነው ጥረት ሲያደርጉ የነበረው። ውፍረት ለመጨመር ነው ወይስ እዚህ ጋር ጡንቻ ለማውጣት? ጡንቻ ለማውጣት አይደለም። በቃ ሁለቱ በጣም ቀጫጭኖች ናቸው። በጣም ቀጫጭኖች ናቸውና ለመወፈር አዋተው ነው ራሱ እንትን የገዙት። ውድ ነው ነገር መርፌ፣ ያ በመርፌ የሚሰጠው ነው መድኃኒት ገዙ። ከውጭ ይሁን ከሆነ ብቻ አስመጡ፣ ተሳካላችሁ። ከዛ አንድ ነርስ ጓደኛ ነበረኝ፣ እሱን ጠሩትና ውጋናል እና ይሄ በመቀብጫ በኩል የሚወጋ ነበር መርፌውና ሁለቱንም አስሮ ወጋቸው። የሆነ እዛ ላይ እንትኖች አሉ፣ ትዛዞች አሉ፣ ፕሮስክሪፕሽኖች አሉ። እነሱን ነገር አሟሉ ተባሉ ምናምን አደረጉ። በቃ ብቻ ምንም የቀረ ነገር የለም። ሳምንት 15 ቀን ወር ምናምን ምንም ለውጥ የለም። መጨረሻ ላይ አልወጋህንም አሉ። በቃ ከሰሩ ማለት አዙረን ለራስ ከሰሩ። አይ እውነት ነው። ቅድም አሁን አንተ ስለመጨመር እንደዛ ነው። ሰዎች የሆነ ጊዜ ባጭር ነገር ይፈልጋሉ። አሁን ጡንቻ ለማውጣት እንግዲህ ስራ ይፈልጋል አይደል? ግን ሰዎች መርፌ ተወግተው በአንድ ጊዜ ጡንቻ፣ በአንድ ጊዜ እንደዛ ይፈልጋሉ። ያ ትክክል አይደለም ለማለት ነው። ክብደት መቀነስም ላይ ስትመጣ አንዲት ኪኒን ወስጄ በአስር ቀን ውስጥ ከአስር ኪሎ መቀነስ አይነት ነገር ይፈልጋለሁ። ይሄም ትክክል አይደለም። እንግዲህ ዛሬ የውይይታችን ርዕስ ክብደት መቀነስ ላይ ስለሆነ ክብደት መቀነስ ምንድን ነው የሚለውን ዝም ብሎ መሰረታዊ ነገር ብናወራ የምታስገባው ካሎሪ እና ያ የሚቃጠለው ካሎሪ ምን ያህል ነው የሚለው ነው። ያ ደግሞ በአመጋገብ እና በአካል ብቃት እንቅስቃሴ ብቻ የሚመጣ ነው። እነዚህ ሁለት ነገሮች ናቸው በትክክል የሚፈለገውን ክብደት መቀነስ የሚችሉት። እንደምታየው አሁን ከተማችን ውስጥ እየመጣ ነው ይሄ ውፋር የሚባለው ሀሳብ። ሴቶች አካባቢ በተለይ ከወለድን በኋላ በጣም እንወፍራለን። ወንዶች አካባቢ ደግሞ ስትመለከት ሆዳቸው በጣም ትልልቅ ከሌላው አካላቸው ሆዳቸው የሚታይበት ሁኔታ እውነቴን ነው እየጨመረ ነው። በሕክምናው ቢር ቤሊ ይሉታል እና መጀመሪያ እንድስታያቸው ሆዳቸው ቀድሞ የሚታይ ሰዎች እየጨመሩ ነው። ያ ማለት ምንድን ነው እንግዲህ ከጤና አንጻር በጣም አሳሳቢ የሚሆነው ለምንድን ነው? የሆድ አካባቢ ውፍረት በሚጨመርበት ጊዜ ይሄ ለአይነት ሁለት ለምትለው የስኳር ህመም፣ ለደም ግፊት እንዲሁም ደግሞ ለተለያዩ የተላላፊ ያልሆኑ ህመሞች የሚያጋልጥ ነገር ነው። ስለዚህ ሰዎች በዚህ ነገር ላይ በጣም ትኩረት መስጠት አለባቸው። አመጋገባችን በተለይ በጣም መስተካከል አለበት። አመጋገባችንን ማስተካከል ብቻም ሳይሆን ደግሞ ተነሳሽነቱ ይኖረን ይገባል። አንድ ወንድ ሆድ እንደዛ እየጨመረ እያየ ዝም የሚገባው ዝም ማለት አያስፈልግም። አሁን እኔ አሁን ለምሳሌ ሁሉም ሰው የራሱ ጸባይ አለው። ማለት የሚያወፍረው ነገር አለ፣ የሚያከሳው ነገር አለ። የሰውነቱን ሚዛን የሚቀያይሩት ነገሮች አሉ፣ ከአመጋገብ ጋር ከተኛኘት ጋር ምናምን። እንደ ሰው ይለያያል። እኔም አሁን የሚያከሱኝና የሚያወፍሩ ነገሮች አሉ። ለምሳሌ አሁን አንቺ ምን ስትሆኝ ነው በጣም ወፍረሽ የነበረበት ጊዜ በህይወት ዘመንሽ ስንት ኪሎ ነው? በምንስ ነበር እንደዛ ወፍረሽ የነበረው? እኔ በጣም ወፍሬ የነበረበት ጊዜ ላይ የሆነ ጭንቀት ውስጥ የነበርኩበት ጊዜ ነበረ። ጭንቀት ነው የሚያወፍርሽ ማለት? አዎ ጭንቀት በጣም ያወፍረኛል። ለምሳሌ ጭንቀት በሚኖርበት ጊዜ እንበላለን ከመጠን በላይ። በተለይ ደግሞ ማለት ነው ጣፋጭ ነገሮች በጣም ያምሩናል በጭንቀት ጊዜ፣ ኬክ፣ አይስክሪም፣ እንደዚህ አይነት ነገሮች። የሆነ ጭንቀትን እንትን ማለት የመቀነስ ነገር አለው እና ያኔ ሳላስበው ማለት ነው በቀን በቀን ብስኩት በቀን በቀን እንደዛ ማድረግበት ነገር ነበር እና የመደበቅ ነገር ነው። ከዛ ከጭንቀት ከምናምን የወለድኩኝ ጊዜ ሰዎች ግን በሱስ ነው የሚደበቁት። ያው እኮ ነው ጣፋጭ ነገር። አሁን ለምሳሌ ኮካ ሱስ ይሆናል፣ ጣፋጭ ነገርም ሱስ ይሆናል። አንድ ጊዜ የባቅላባ ሱስ ይዞኝ ነበር እና ቤታችን የሆነ ባቅላባ የሚሸጥበት ነበር እና ከዛ በቃ ቤት ገብቼ የሚታየኝ አንድም ባቅላባ መብላት ነው። እውነቴን ነው የምልህ። ከዛ በቀን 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 በቀን
ባክላባ በላለሁ። ስለዚህ በቀን ባክላባ ከበላ መጽጣውን ሱቅ እንደው ስንት ኪሎ ይደረስ ምቅርጃው ማለት በጣም ከፍተኛ አብልሽ እንታስብ ኪሎ ስንት 64 አካባቢ እንግዲህ ለኔ ቁመት አስቦ 64 ደርሶ እንደመስል እንደምጭ 64 አካባቢ ደረስኩኝ። ከዛ ደነገጥኩኝ። አየሁት ያው ገብቶኛል እኮ ይገባኛል። የወለድኩኝ ጊዜ እንደዛ አልወፈርኩም። በተለይ መጀመሪያ ልጆቼን የወለድኩ ጊዜ በጣም ብዙ ርጫ ነበረብኝ። በጣም ብዙ ሄድ ነበር። ማው መንታ ወልጄ እነሱን ሲታመሙ ለማሳከም ለማት በጣም ሩጫ ስለነበረብኝ ሰው ሁሉ አይቶኝ ወልሻን እንደ ስኪሌን ድረስ ነበር በጣም ቀጭን የነበርኩት። ሁለተኛ ልጄን ስወልድ ሁለተኛ ወርግዝና ላይ ደግሞ የበለጠ ወፈርኩኝ። ግን እሱኛው ያው ከመውለድ ጋር የተያዘ ነው። ግን እንደዚህ በቃ ስራቴን አጥቼ የወፈርኩበት ጊዜ ግን በቀን በቀን ባቅላባ ስለና ነበር። ከዛ በኋላ ምን ያክል ጊዜ ፈጅ ጂሜድኩኝ ጂሜድኩ ምክንያቱም አየሁት ራሴንና በዚህ ሁኔታ ከቀጠልኩኝ ያው ጥሩ አይመጣም። በዛ ላይ ደግሞ መጀመሪያ እርግዝና ላይ ልጆቹ በጊዜ በሰባት ወር ከዚህ በፊት ነገር የለ እንደወጡ የሆነበት ምክንያት የደም ግፊት በዛ ጊዜ ስለታየ ነው። ያ ማለት ሰውነቴ እኔ በደም ካልተጠነቀቀ እኮ ለደም ግፊት በጣም የተጋለጠ ነው ማለት ነው። ከዛ እንደዛ ያረኩኝ ሲሄድ ያው በኋላ ላይ ለጤና ጉዳት እንደሚዳርገኝ ገባኝ። ከዛ ሄድኩኝ። እኔ የኔ ሰውነት ቶሎ አይቀንስም። በአንድ ወር አንድ ኪሎ ከቀነስኩ በጣም ትልቅ ግብ ነው ለኔ። ጂም እየሰራው አዎ ምግብም እያስተካከልኩ በአንድ ወር አንድ ኪሎ ከቀነስኩ በቃ በጣም ትልቅ ነው። የሆነ ጊዜ ላይ በአንድ ወር ሁለት ኪሎ ስቀንስ በጣም ትልቅ ነገር ሆነልኝ ለኔ። በጣም ጥሩ ነገር አደረኩ አልኩኝ። ግን ያኔም ቢሆን ያላስተዋልኩት ነገር ምንድነው? አዎ አመጋገብ በጣም በቃ ወሳኝ የሆነ ነገር ነው። ከዛ የሆነ ጊዜ ላይ ስኩክስ ምግቡን አየሁት። እነዚህ እንደ ፈጣን የሆኑ የኃይል ሰጪ ምግቦችን እስኪ ትንሽ ልቀንሳቸው ብያሰብኩ። እነሱን ስቀንሳቸው በጣም ለውጣሉ። በጣም ግን ደግሞ የበለጠ መቼ ለውጣየው መሰለህ? ቅርብ ጊዜ ላይ እንትን ማንሳት ክብደት የጥንካሬ እንደሱ አይነት ነገር ማንሳት መጀመር አለብኝ ብየወሰንኩ። ለምን መሰለህ? ባለፈው ጊዜ አንድ የአካል ብቃት አሰልጣኝ የመጣ ጊዜ አሴስመንት ነገር ሰርቶ ነበር እና ጡንቻሽ በጣም ስስ ነው ምናምን ሲለኝ እንዴ ጅም እየሰራው ብዬ በጣም ተናደርኩ። በኋላ ሄድኩኝና ሁላችንም አሴስ መደረግ አለብኝ አልኩ። እዛ ያለ ነው ምክንያቱም ይሄን ያህል እየሰራ ለምንድን ነው ጡንቻ የሚሳሳው ስል ስትሬንግዝ አትሰሩም ሴቶች ምድረኛ የምናደርገው ብዙ ጊዜ ጂምስ እንዴት መሰለ ማሽን ላይ ሮጣ ላባችን ጠብ ሲል ይሄ በጣም ደስ ይለናል። በቃ ላባችን ጠብ ጠብ አለ ማለት በእኛ ቤት ያለን ስብ ሁሉ ተቃጠለ እንደማለት ነው። ግን ላባችን የሚወጣው የሰውነታችን ውሃ እያለቀ ስለሆነ ነው። በዛ ላይ ኮንተከዋለን እየጠጣ ነው አሁንም እና መጨረሻ ላይ ግን ይሄ የስትሬንግዝ የምንሰራው ኤክሰርሳይዝ ክብደት ለመቀነስ ራሱ ያለው አስተዋጽኦ በጣም ከፍተኛ ነው እና ልክ እሱን እንደጀመረ በጣም ነው የሚያደክመው፣ በጣም ነው የሚያለፈው። ግን ሰውነት ላይ የሚያመጣው ለውጥ በጣም ነው የሚገርመው። ከምን ጋር? ፕሮቲን ነገሮች ከመብላት ጋር። ከዛ አሁን ባቄላ፣ ሽምብራ እነዚህ ነገሮች በጣም በምግቤ ውስጥ መጨማመር ጀመርኩኝና ባለፈው እንደውም የምን ወተት ነው እየጠጣሁ ነው ብለሽ ነበር ስልክ ደውል የምን ወተት ነው ጠጣሁ ነው ማለት ነው። አኩሪያተር ወተት ያኩሪያተር በጣም ቀላል ነው። አሁን ምን መሰለ ምንድነው አሁን ያኩሪያተር ወተት ከሰውነት ኪሎ ለመቀነስ ኦር ለመጨመር ያኩሪያተር ወተት ፕሮቲን ነው። ያው ሌሎችም አሉት አለ ሰጭም ጭምር ነው ግን ቀላል ነው። ምን አደረኩኝ አሁን እንግዲህ በማህበራዊ ሚዲያ ታየው የለ ያኩሪያተሩን ታመጣና ዘፍዝፈህ ከዛ በኋላ ገለባውን አላቀህ ከዛ እሱን በብሌንደር በመፍጫ በጁስ መፍጫ ፈጭተህ ከዛ ታፈለዋለህ። ምን ይመስለ የሚያምር ወተት ይሆናል። እሺ እዚህ የመፍጫውን እንትን ማለት የመፍጫውን አክሰስ ማግኘት ያልቻሉ ሰዎች በምን ማድረግ ይችላል? ይወቀጣላ ንጉስ ይወቀጣል። ታውቅም ለምሳሌ ንጉ ተወቅጦ ይበላ የለ ልክ እንደዛ ይወቀጣል። ከተወቀጠ በኋላ በውሃ ስታረገው ወተት ይወጣዋል። ምን ለማለት ፈልጌ ነው? ስለዚህ እሱ መጠጣት ነው። አዎ ወተት ይሆናል፣ ይፈላል ልክ እንደ ወተት። አሁን እኮ የሶያቢን ወተት ተብሎ እኮ ታሽጎ ይሸጣል በየእንትኑ ለአማራጭ የጾም ወተት ተብሎ ማለት ነው። ስለዚህ አሁን አንቺ ከዚሁ በተጓዳኝ ይሄ የአኩሪያተር ወተትም እየጠጣሽ እሞክራለሁ። አሁን ምንድነው መሰለ መሞከር የጀመርኩት አንድ ሰው ክብደት ለመቀነስ በእርግጥም ምንድነው ማድረግ ያለበት የሚለውን ነገር ዝም ብሎ እየሄደ መሯሯጥና ጅም እየሄዱ ወሬ እያወሩ መመለስ አይደለም። ከዛ ይልቅ ግን በቃ ማድረግ ያለብን ማድረግ አለብን። ለጤና ከሆነ የምትሰራው ጤናህን በዛ መልኩ ማድረግ መቻል አለብህ ማለት ነው። እንዴት ነው ቪዲዮ ተመቻችሁ? ከታች ሰብስክራይብ የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። የዛሬው እንግዳችን ቢሊሱማ ደበሬ ትባላለች። እንግዲህ ብዙዎቻችን በተለይ ሴቶች በተለይ ከወለድን በኋላ ክብደት ለመቀነስ በጣም ብዙ ጥረት እናደርጋለን፣ ብዙ እንታገላለን። በዚህ ረገድ የሄደችበትን ጉዞ ያሳለፈቻቸውን ተሞክሮችና በተለይ ለሴቶች በተለይም ደግሞ ለወለዱ ሴቶች የምትለዋላት እንግዲህ እሷን አስተዋውቃችኋለሁ። ቢሊሱማ እንኳን ደህና መጣሽ። እስኪ አንቺ መጀመሪያ ክብደት መቀነስን ስታስቢ አይ ይሄ ነገርማ አስፈላጊ አይደለም መቀነስ አለብኝ እንድትያደረገሽ ምን ነበር?
በመጀመሪያ ፕሮግራማችሁ ላይ ስለጋበዛችሁኝ አመሰግናለሁ። ክብደት መቀነስ ለኔ መጀመሪያ በጣም ከባድ ነበር። አላስበው ማለት አልቀነስም ብዬ ነው ሁሌ ማስበው ተፈጥሮይ ነው ብዬ ነው ማስበው። ግን በጊዜ ሂደት እየጎዳኝ መጣ። ከህመም ጉዳይ በህመም ዙሪያ ሳይኮ ጭንቅላቴ ላይ በጣም ብዙ ተጽዕኖ ነበር። ጓደኞቼ የሚገርምሽ አቅራቢያ ያለው ሁሉ ቀጭን ነበር። እኔ እናታቸው ነው መስለው። ያ ነገርም ሲበዛ አይታወቀኝም አክቹአሊ በዛት ታይም። ግን የሆነ ጊዜ ኪሎዬን ተለካው ሳየው ማመን አቃተኝ። ከባለቤቴ ጋር ሆኜ ነበር የተለካሁት። እሱም ትንሽ አካበደብኝ። በጣም ትልቅ ካርድ ነው እንትን ያለብኝ። ወደ 115 ኪሎ ነበርኩ ስለካ ማለት ነው። እኔ ራሴ እንደ 80 ነው ማስበው። በቃ ማክሲማም ሄድኩ 80 ቢሆን ነው እንጂ ቁመትሽ ረጅም ስለሆነ ያልታወቀሽ። ቁመቴም ረጅም ነው። በዙሪያ ያለውም ለምዶስ ነው መሰለኝ። ማንም ነው የሚያደርገው የለም። በቃ ቢሊ ነው ቢሊ ወፍራማ። በቃ ዳትስ ኢት። ስለኔ ያ ነገር ነው ያለው። ስለዚህ ብዙ አይታወቀኝም ነበረ። ግን የሆነ ቀን ላይ እንደዚሁ መንገድ ላይ እንዳጋጣሚ ሳንጋባ በፊት ሪሌሽን ላይ ያለን ሄደን መንገድ ላይ ነው ዝም ብለን እስቲ እንለካ ብዬ ስለካ 115 በጣም ሾክድን ያደረገን። ኢቭን ተዘጋግተን ነው ቤት ራሱ የደረስነው። እንዴት ከዚህ ዝም ብለሽ እዚህ ጋር ደረስሽ? አዎ፣ ከዛ ወዲህ በቃ መጀመር አለብሽ አለ። እንደዛ ብሎኝም ግን የሆነ ተች አልተደረግኩም። መጀመር እንዳለብኝ አላወቅኩም። ምክንያቱም ቱ ማች በቃ አይ ነው እንደ ሱስ በዩ የምግብ ሱስ አለብኝ። ሱስም ጣፋጭ ነገር እኔ እንጃ ማንም ሰው እንደዛ የሚበላ ራሱ አሁንም አጋጥሞኝ አያውቅም። ጣፋጭ ነገር አይስክሪም፣ ለስላሳ ምናምን ምንድን ነው ሁሉንም አይስክሪም፣ ኬክ፣ ጣፋጭ ማንኛውም ብቻ ይጣፍጥ በየቀኑ በየቀኑ አብኖርማል ደረጃ ማለት ነው በላለው። አይዘጋሽም ሁላ ስበላ ብታይኝ ነው ምግብ ብዙ መብላ ሳይሆን ጣፋጭ ላይ በጣም በጣም ከባድ ነበርኩኝ። ላይክ ጣፋጭ ነገር አሁን ላይ ነው የገባኝ አዲክሽን እንደሆነ። ሳቆመው ሁላ በጣም ቱማች አይኔ ላይ መጣ ነበር። ተደብቄ በላ ነበረ። ተቸግረሽ ነበረ። አይ ነገር ይከብደኝ ነበር በጣም። ግን ምን በቃ ይሄ ነገር እርምጃ ማድረግ አለብኝ ብለሽ ለምን እንደዛ የጠየቅኩሽ? ብዙዎቻችን የለመድነውን ነገር ለመለወጥ በጣም ይከብደናልና በቃ ይሄ ነገር ማድረግ አለብኝ እንድትያረግሽ ምንድን ነው? የዛኔ እንደነገርኩሽ ከኪሎዬን ካየን ወዲህ ከዴይ ቱ ዴይ ነጫቃጫቅ ጀመር። ታረጊዋለሽ ሱኖ ደግሞ አልቀንስም ታረጊዋለሽ። በጣም ጭቅጭቁ እያበዛብኝ ሲመጣ ሞቲቬሽን የሆኑ ቪዲዮዎችን ያሳየኝ ነበር። ዌት ሎስ ላይ ያሉ የውጭዎች ነው። በጣም ትልልቅ ኪሎች ይቀንሳሉ። ግን ያው እኛ ሀበሻ ስንሆን አጠገባችን ካላየን የውጭው ፊልም ሁላ መስሎኝ ነው አንዳንዴ ማየው። እያሳየኝ አላየውም። ስለዚህ የሆነ ኮንሰንትሬት አላረኩበትም። ከሆነ ታይም በኋላ ግን እኔ ዌት ሎስ ሰው ለሰው አድቫይዝ አሁን ማድረገው የሆነ ሳምዋን ፕሬዠር ከሚያደርግብሽ ውስጥሽ የገባ ታይም ላይ ትለወጫለሽ። ያን እንዲገባ ነበር እሱ ጥረት የሚያደርገው። እኔ ላይ ብዙ ቪዲዮዎች አይ ነበረ፣ የተለወጡ ሰዎች ቪዲዮ ላይ አይ ነበረ። ከዛ በጣም እንጨቃጨቅ ነበር። ከዛ የሆነ ታይም ላይ ወሰንኩ እኔ ለምን አልቀንስም። ጀምሬውም ታዲያ ለረዥም ጊዜም መንገዱን በስርዓት ስላላወቅኩበት ትንል ነበር። ሰራለው ምንም አይቀንስም፣ አንድ ኪሎም አይቀንስም ነበርና አቆምና ደግም ይበላለው። ግን አሁን እልህ እያያዘኝ መጣ። ዛ የሆነ ታይም በኋላ ማይሳካይልም ቀነስኩኝ። ወደ 33 ኪሎ ቀነስኩኝ። ወደ ኦልሞስት 4 ወር የፈጀብኝ። በአራት ወር 33 ኪሎ? አዎ 33 ኪሎ ቱማት። ግን ተጎድቼ ነበር የዛኔ። የመጀመሪያው ላይ እውቀት የለኝም ማለት በረሃብ ላ ማለት ምግብ እንደለተውሹ መራብ ጀመርሽ ነው ነገር? መራብም ጀመርኩ። በተወሰነ ቀን አንዴ ጣፋጭ ሳይኮ በላለሁ አልተውም። አሁንም ግን ኢቭን በልቼ እስከ ማስወጣት ነው ሳይኮ የደረስኩት። እና ያን ነገር ቀጠለ። ግን ተጎዳው በጣም ይዛኔ ተጎዳው። እስካሁን ጨጓራዬ ምናምን ላይ ያመኛል። ያን ይሄ ኢቲንግ ዲስኦርደር የሚባል ነገር ያገኘሁትን ጎግል ያገኘሁትን ማንኛውም ሰው የነገረኝ ሙሉ ተግባራዊ ነው የማደርገው። በቃ መቀነስ ላይ ነው ፎከስ የነበረብኝ። ከዛ ከሆነ ታይም ትንሽ ታይሙ ሄደ፣ አረገዝኩኝ። ከዛ ስወልድ ደግሞ የሆነ በሽታ የሚገርምሽ ውፍረት ላይ ያለው ሃይፐርቴንሲቭ ነበርኩኝ። ደም ግፊት ነበረብኝ። ደም ግፊቱም ኖርማል ነው ለእኔ እንደ በሽታው ላ አላየውም ከመልመድ የተነሳ እየሽ ትለካለሽ ምንም እንትን አይልሽ። አባቴ የሕክምና ባለሙያ ነው እና በዛ ነው ግቢ ዩኒቨርሲቲ እየተማርኩ ያለ ይጥለኝ ነበረ ደም ግፊቱ። አዎ ሲጀማምረኝ ያው ያለ እድሜ ስለነበረ ብዙ ኢፌክት ነበረው ላይ ላይ። ግን ውፍረት መቀነስ ሕክምና ሲሄድ እመከራለሁ። ከውፍረቱ ጋር አላያሹም? አንቺ አላያያዝኩም። በቃ በዘር ነው ብዬ ራሴን አሳ በቃ መሸሽ ነው ከሁሉ ላለማቆም ምግብ ነው ይህን ሁሉ የምጥረው ማለት ነው። ከዛ ወለድኩኝ። ያው ደም ግፊትም ነበረ ከመውለድ ጋር የተያያዘ በሽታ ነበር።
ደጋሚ ዳይት ማድረግ የሆነ ከበደኝ እስከተወሰነ ያህል ጊዜ። በጊዜ ወለድ 9 ነው ቆየሽ ወይስ? አይ ኖርሙ 9 ወር ትንሽ ጊዜ ሲቀረኝ ግፍቴ በጣም ሃይ ሆነና ፕሬግናንሲ የሚባለው ነገር እና ኢቭን ፕሬግናንሲ ላይ ሆኜ ኤክሰርሳይዝ መስራት ፈልግ ነበር ግን አልችልም ነበር የእርግዝናው ትንሽ ስለነበር ኖርማል አልነበረም ስለዚህ አልሰራም ነበር ግን ያየሁት ኪሎ እየተመለሰ በቃ ያ ሁሉ የለፋሽበት ተመለሰ መመለስ ኪሎ ይሻላል እኔ ላይ ግን ጭንቅላቴ ላይ በቃ ሌላ ሰው ሆንኩኝ። ይህ ቪዲዮ ተመቻችሁ ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ። ኮምፕሊትሊ በቃ ዴይ ቱ ዴይ እንደ እርግዝናውን ሁላ ማሰባቆም day to day google ነበር ማደርጋው እንዴት መመለስ እንደነበረብኝ ያን ሁሉ አቀው ነበር ምን ያህል እንደለፋው ጭንቀቱ በራሱ ሌላ ኪሎ ጨመረብኝ ከበፊቱም ጨምሮ መጣ ከዛ ወልሽ ከተወሰነ ወር በኋላ ጀመርኩኝ ድጋሚ በፊት በመጀመሪያው 33 ቢሄድሽ ነበር አሁን ሁለተኛው ላይ ወደ 44 ኪሎ ቀነስኩኝ ያን ሁሉ ምታረጋግ ግን ቤትሽ ነው ወደ ጂም አልገባሽም ዳይቲሽን አላማከርሽም አላማከርኩም ሁሉ መራሰሽ እንኳን ጂም ቤት ውስጥ ብቻ ሳይሆን ወጣና ውጪ ሩጫ ሰራለሁ እናም መንገድ ላይ ኮሜንት ስትሆኚ ደሞ ኮሜንት በጣም አለ ጭራሽ ሊያሰንፉሽ የሚጥሩ ብዙ ነገር አለ እና ያን ላለ መስማት በቃ ሌላ ሰው ወንድ መስዬ ነው ምሮጠው ሙሉ ጃኬት ተከናንቤ ማንንም አያቀኝም አይለየኝም እና ያን በቃ አላማይ ላይ ነበር ዋና ገበይ አለቀ ሁለተኛ ላይ ቀነስኩኝ የቀነስኩ ፕሮሰስ ላይ ያለው ደሞ ውድድር ተናበረ 44 ኪሎ በስንት ጊዜ ቀነስኩ 44 ኪሎ ኮንስታንት ታይም አልነበረም የሆነ ታይም ላይ 20 ምናምን ቀነስኩና ኦልሞስት ወደ 3 ወር ከመናምን ከዛ ስፔስ ተፈጠረ ድጋሚም ጀምሬ እንደዚህ በእንት ነው ኮንስታንት የሆነ ታይም የለው ከዛ ባይሆን የውድድሩ ላይ ጀመርኩኝ ውድድሩን 900 ምናምን ክላይንት ነበር ውድድሩ ምንድነው እስኪ ለተማርካት ግልጽ እንደሆነ ምን አይነት ውድድር ነበር ውድድሩ ቦዲ ቢልደር ዮናስ መኮንን ውጪ ያለው እሱ ነበር ኢትዮጵያ ውስጥ ያው ዌት ሎስ ላይ ያለና አስተሳሰብ እንዲቀየር ብዙ ሰው አንድ ላይ አድርገው ያው ትራንስፎርም ያደረገ 5 ሰው ነበር የፈለገው ያው ሽልማትም ነበረው 900 ምናምን ሰው ተመዘገበ ውድድሩ ላይ የሚገርምሽ በጣም ትልልቅ ፈተናዎች መጡብኝ ማለት እንደው ሌላ ጊዜ አሪፍ ነበርኩኝ ማለት ወይ ትሉስ ላይ ብዙ የሚፈትነኝ ነገር የለም ራሴን ከራሴ ካልፈተንኩ እዛን ታይም ላይ ግን ሰራተኛዬ ቤት ውስጥ ሄደች አንድ ልጅ እናት ነኝ ስራ ሰራለው በጣም ቢዚ በስራ ላይ ቢዚ ነኝ ቤት ውስጥ ያለ ስራ ሰራለው ልጅ ቴክ ኬር አደርጋለው በዚህ ላይ ሌላ ውድድር ቤት ውስጥ ደግሞ ዳይት ላይ ሆነ ስፖርት ላይ ደክሞሽ የቤት ስራ መስራት ማለት በጣም ይከብዳል ስራ ነው ያ ነገር ሙሉ ማለት በቃ ብቻ ማንኛውም ነገር ይቻላል በዛው ወር ያሳለፍኩት ነገር ከመቻልም በላይ አሸነፍኩኝ አንደኛ ወጣሁ ኦልሞስት በጣም ተብክ ነበርት ችግሮች የበለጠ አጠነከሩሽ እንደማለት አጠነከሩኝም በቃ ሁሌም የሆነ ሳክሪፋይስ የሆነ ክፍያ አለሽ ያ ነገር ነው ማምን በጣም ላይፍሽ ላይ ቻሌንጅ በበዛሽ ቁጥር ለሆነ ክፍያ ነው ለሆነ ሰክሰስ ነው በጣም ደስ ይላል በዚህ አጋጣሚ መቼም ባለቤትሽን ሳናደንቃል አልፈም ምክንያቱም ብዙ ባሎች ከመተቸት ከዛ ባለፈ ብዙ ድጋፍ ሲያደርጉ አይታይምና በዚህ አጋጣሚ እንግዲህ ሌሎች ባሎችም ሚስቶቻቸውን በዚህ መልኩ ብትደግፉ በጣም ብዙ እገዛ ታደርጋላችሁ ብዬ አስባለሁ በጣም ትልቅ ነገር ነው ለአንዲት ሴት ባሏ በጣም አሁን ተመለከከት ይዞ እዚህ ላይ መቀመጡ ማለት ነው እንግዲህ አሁን 44 ኪሎ ቀንሰሻል አንቺ ምን ይባላል ክብደት ቶሎ ሲቀነስ ይሄ የአጥንት መሳሳት የመሳሰለው ኤሌክትሮላይት ቶሎ ማጣት የመሳሰለው ነገር እነዛን ነገሮች አንቺ እንዴት ነው ተቋቋምሻቸው ምክንያቱም ያው ሰውነት በድንገት አንድ ነገር ሲመጣበት ያው ምላሽ አለው ብዙ ጊዜ ቀስ ይያላችሁ ቀንሱ ሲባል ሰማለሁኝና ያንን ምን አስተያየት ሰጭበታለሽ አንቺ ያን ነገር እንዴት ላለው መሰለሽ ሁለት ዙር ነው የቀነስኩት የመጀመሪያው ላይ እንደዚህ አይነት ውቀት አለበረኝ ኦንሊ እንደውም በጣም ጥሩ ነው እግዚአብሔር እንትን ያለሽ ነው የሚሉኝ ብዙ ሰው ብዙ ኢፌክት አለው ብዙ ሳይድ ኢፌክት አለው ከሌላ አሁን ሌላውን ተተሽራሶ የቆዳሽ ላይ ሌላ ብዙ ኢፌክቶች አሉ እነሱ ነገሮችን ግን በአመጋገብ ነው ሁሌ ኮንትሮል ማድረግ የምችለው በቀን ውስጥ ሰውነታችን ውስጥ የሚያስፈልገው ማንኛውም ነገር አድገን አንደኛው ነገር ያው ፐርፐዙ ካሎሪ ዌት ሎስ ለማድረግ ካሎሪ ዴፊሲት ነው ሁሉም ነገር ላይ ማለት መታወጪው ኢነርጂ ከመታስገቢው ሲበልጥ ሁሉም ዌት ሎስ ይደረጋል አይደል ያ ነገር ደግሞ ስታስገቢው ነገር ከካርቦም ሆነ ከፕሮቲን ሆነ ከፋት ዴይሊ እያንዳንዱ ነገር ማግኘት አለብሽ መመጠን አለበት ግን የመጀመሪያ ምንም ውቀት አለ ይሄ ባነብም ይሄን ያላል ነበርም
ግን በጣም ብዙ ታይም በማንበብ ጎግል በማድረግ በራሴ ኤክስፒሪየንስ ባንዳንድ ሰዎች ላይ ባገኘሁት ኤክስፒሪየንስ ይሄ ነገር በደንብ እንትን አድርጋለሁና ያው አመጋገብሽን በደንብ አሪፍ ቴክ ኬር አድርገሽ ከሆነ ሌላው ደግሞ ኤክሰርሳይዝ ሲሰሩ አብዛኛው ሰው በእኛም አሁን አንዳንድ ሰዎች አድቫይዝ ከኔ ፈልገው ሲመጡ ካርዲዮ ነው በቃ በጣም የሚሰሩት ሙሉ ኤሮቢክስ ኤክሰርሳይዞች ላይ ፎከስ ያደርጋሉ በእኛም ተልምድ እኔም ራሴ በነበረኝ ሴት ልጅ አሁን ለምሳሌ የዌት ትሬኒንግ የብረት ምናምን ስፖርቶች አልተለመደም ብዙ ጊዜ አዎ ጡንቻ እናወጣለን ጡንቻ እናወጣለን የወንድ ቅርጽ ቢዝ ግን እውነት ጡንቻ በጣም ይናፍቃል ይቆያል ስለሚገኝ ቀላል አይወጣም አይወጣም ያ ነገር በጊዜ ሂደት የሚወጣ ነገር ነው ያንን ሳንፈራ አንደኛ ለሰውነታችን እየጠበቀ እንዲሄድ መስልም ቢልድ ያደረግን ሰውነታችን የሆነ ነገር ቢመጣበት ራሱ ለዲፌንድ ማለት ውስጥ ያለ የበሽታ የተለየ ነገር ቢመጣ ራሱ እንዲጠቅመን አመጋገባችን ቴክ ኬር ማድረግ አለብን ኤክሰርሳይዝ ምን ሰራው ማወቅ አለብን ማለት የትኛው ታይ ሁሉም ኤክሰርሳይዝ አይ ኖ ኤክሰርሳይዝ ለሄልዝ ለጤናችን በደንብ ይጠቅማል ግን ለምን ምን መስራት እንዳለብን ባወቅን ሰዓት ሁሌም ፐርፌክት የሆነ ነገር እናገኛለን አዎ ግን አሁን ችግሩ ምንድነው ሁላችንም ጂም እንሄዳለን እንሰራለን እንዳልሹ ነው መሳሪያ ላይ እንሮጣለን ምን እንላለን ከላባችን ሲወጣ በጣም ደስ ይላል ከላባችን ሲወጣ ሰራን ብለን ነው የምንመጣው ግን እንዳልሹ በተለይ ሴት ልጅ ከወለደች በኋላ ያው ብዙ ደም ይፈሳታል ያ ማለት ጡንቻዋ ደሞ እየሳሳ ይሄዳል በተለይ ከደም ጋር የሚመጣ ነገር አለ በተለይ መውለድ ትልቅ ነገር ነውና ሴቶች አንን አያስተውልም ቅድም እንዳልሹ አንቺ ስትሬንግዝ ይሄ የጥንካሬ ነገርሽ እንዲመጣ ምንድነው የምታደርጊው እኔ ጥንካሬ ሁሌ እውነት ለመናገር ሞቲቬሽን ሞቲቬት የሚያረጋኝ ነገር እችላለሁ የሚለውን አስተሳሰብ ውስጥ ያስቀባለሁ እና የተለወጡ አሁን በፊት ላይ ፊልም የሚመስሉኝ አሁን ላይ በደንብ ነው ማያቸው ማለት መለወጥ እንደምችል ያን ነገር ተለውጬ ሳየው ራሴ ላይ ብዙ ስላየው ማለት የተወሰነ ጊዜ ይወፍራለሁ የተወሰነ ጊዜ ይቀንሳለሁ የሆነ ነገር ሲኖርብኝ እንደዛ ማድረግ ጀምሬያለሁ ሁላ አንዴ ውስጥ ሁሌም አሁን ሰውንም እንትን ስል አድቫይስ ስሰጥ እስከ ተወሰነ ታይም ራስሽ ትሯራጫለሽ ማለት ሰውም ለሰው ብለሽም ለሾም ሊሆን ይችላል ለሆነ ነገር ግን ከተወሰነ በኋላ ውስጥሽ ሲገባ ሰውም አያስፈልግሽ ያቺ ታይም እስክትመጣ ነው ብዙ አሁን ለምሳሌ አንዳንድ እንትን ብሎች እናቶች ሴቶች አሉ እና እነሱ ላይ ሲሰራባቸው አንደኛ ጥንቅላታቸው ውስጥ እንዲገባ ነው የኔ አገዛ የኔ አስተሳሰብ አለ እሱ እስከ ተወሰነ ሰዓት አድቫይስ ሰጣለሁ ብቻ ግን ከራሳቸው ጋር ፋይት ያረጉ ታይም ላይ እንደሚያሸንፉ ስለማቅ ነው ያ ነገር ነው እንትምላ ስለዚህ በዚህ አጋጣሚ አሁን አንቺ የራስሽ ፔጅ አለሽ እናቶችን ትረጃለሽ እንግዲህ የተለያየ ሴቶች አሉ በሰራ ላይ ያለን ሴቶች አለን ቤት ውስጥ ምን ነው ሴቶች አለን እና በአጠቃላይ ሴቶች ለራሳቸው ትኩረት እንዲሰጡ እየተከናወነ ያለው ነገር ለጤናቸው በጣም አስፈላጊ እንደሆነ በዚህ አጋጣሚ ምን ታያቸዋለሽ ሴቶች ሁሉ ጊዜ አሁን ጤና አንዱን ራስን የቻለ ነገር ነው እንዶም ኦልሞስት ከጤና በላይ ውበታችንን እናስቀድማለን በያስባለሁ በጣም ለሴት ልጅ ኮንፊደንሷ የሚጨምር ነገር ነው ተወለድሽም እናቶንሽም ሳትወልጂም በፊት ያ ነገር በጣም በራሴ ስለማቀው ነው ሃውማች ኮንፊደንስ እንደተመለሰ በፊት የነበረኝ ኮንፊደንስ አለኝ ብዬ ማሰበው ምን ያህል ፌክ እንደነበር ማለት ማስመሰል ነው ፕሪቴንድ ማድረግ ነው ራሴን መከላከል እንጂ ሪል ከውስጥ የወጣ ኮንፊደንስ አይደለም ያ ነገር ራሴን ሳገኝ ደግሞ እንዴት ኮንፊደንስ እንዳለኝ ራስ እንዴት በራስ መተማመን እንደጨመረ ደስተኝነት ከራሴ አልፎ ሌሎችን ስረዳ ለልጄ ምን ያህል መድረስ እንደቻልኩኝ በቃ ብዙ ነገር ነው በቃ ቢልድ ያደረኩት ባለቤቴንም ሳስደስተው በቃ እሱ የሱ ልፋት አለ አይደል ውጤት ሲያይ ሁሉ ነገር ደስ ይላል አክቹአሊ እና ያን ደስታ ለማግኘት ሁሌም ማለት አንደኛ ይቻላል ከወሊድ በኋላ አሉ የተወሰነ ፐርሰንት ያህል ጭራሽ ወደታች የሚቀንሱም አሉ አብዛኛው ሴቶች ግን ስፔሻሊ የመጀመሪያ ስንወልድ እኔ በራሴም ስለደረሰ ይሁን ወፍሬም ማለት ከስቼ ተመልሼ ስለወፈርኩም ይሁን ብዙ ሳይኮ ጭንቅላት ላይ ተጎድቼ ነበር በቃ በጣም ከማንም ጋር ልግባባም ነበር እስከ ዘነ ታይም ድረስ የሰው አስተያየት ይጎዳሽ ነበር ማለት የሰው አስተያየት ራሴን በመስተዋት ሳይ ደግሞ የመጣው ነገር ሁሉም ነገር ነበር የሚጎዳኝ ራሱን ያስጠላሽ ነበር አዎ በጣም ጠላው ነበርና ግን ምንነጻነጨው ማንንም እንትን ብሎኝ አይደለም ምንም እንታወሪው ነገር ሁሉ በኔጌቲቭ ልትረጉም ይችላል ኦኬ ከራስሽ ጋር ነው ተጣዩ ግን አሁን ሳስበው ራሴን እየተጣላሁት እንችላለን ሁሌ ግን እንደምን ይችላል አስበን ተገባንበት ወለድንም ምንም ሆነ ኦልሞስት 2 ወር አው በደንብ እንት እንዲል 2 ወር ከሞላ በኋላ ማንኛውም ቅስቀሳ መስራት እንችላለን በደንብ ደስተኛ ሆነን ሰውነታችን እንደሚመለስ ማሰብ አለብን ይመለሳል እኔ እሱ ነው በቃ ለሁሉም ሰው ይቻላል እኔ ምግብ ያቆምኩ እኔ ይቀነስኩ ማይቀነሱ አይኖርም ብዬ ነው እንዴት ነው ቪዲዮ ተመቻችሁ? ከታች Subscribe የምትለዋን ሊንክ ከነደውላው በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ።
እንግዲህ በዚህ ረገድ አንቺ አሁን ያናናዜሽን ቀይረሽዋል አይደል? ይሄ ላይፍስታይል ቼንጅ የሚባለው እሱ እንዴት ነው? እስኪ አሁን ከዚህ በኋላ አመጋገብሽ፣ ኤክሰርሳይዝሽ፣ በየቀኑ መታረጊው ነገር ምን ይመስላል? በየቀኑ አሁን ለምሳሌ ሰው ዳይት ሲጀምር ያውና ስትሪክት የሆነ ዳይት አለ የሚያስፈራ ነገር ብዙ ሰው የሚፈራው እንዴ ከዚህ በኋላ እድሜ ሙሉ ቅጠላ ቅጠል ልበላ ነው እንዴ እንዴት ለሆን ነው ያ ነገር አይደለም ኖርማል ምግብ አሁን ላይ ኖርማል ነው የምበላው ነገር ይሄን ያህል የተለየ አመጋገብ የምበላው የለም ግን አንደኛ በቀን ውስጥ በጣም ጥቃቅን ነገር ከህይወትሽ ላይ በመቀነስ ብዙ ጥቅም ታገኛለሽ ለምሳሌ በልተሽ አለመቀመጥ ሊሆን ይችላል ምግብሽን በስሞል ፕሌት በትንሽ ሳህን መጠቀም ሊሆን ይችላል እንቅስቃሴ ትንሽዬ እንቅስቃሴ ወክ ማድረግ ቤት ውስጥ ብዙ ሰዓት ከመቀመጥ ተነስተን የሆነ ቢያንስ የቤት ስራ መስራት ጂም መግባት አልችልም አቅም የለኝም ወይም ልጆቼንስ ምን አደርጋለሁ ለምንል ሰዎችም ሁሉም በቤት ውስጥ እንደምንችል ውሃ በመጠጣት አለ እስከተወሰነ ታይም አክቹዋሊ ልንፈጋ እንችላለን ማለት ስትሪክት የሆነ ዳይት ልናደርግ እንችላለን ኤክሰርሳይዝም ከሆነ ታይም በኋላ ግን ላይፍ ታይም የሆነ ነገር ይሆንብሻል የምትፈልጊውን አሁን ለምሳሌ የሆነ ነገር ካማለሽ በልተሽ የተወሰነ ያህል ትበያለሽ ኤክሰርሳይዝ ታደርጊያለሽ ከዛ መስተካከል ያለብሽ ነገር ያ ነገር አንዴ ብትወስጂው ኦልሞስት በወርም ሊሆን ይችላል በ15 ቀንም አንዴ ብትወስጂው ለሚቀጥሉት ቀናቶች ማስተካከል እንዳለብሽ ስለሚገባሽ ኖርማል ነው ከሆነ ታይም በኋላ ኖርማል ነው የሚሆነው ስለዚህ ማይለመድ ነገር ይሄው ኬክ አጠገብ አስቀምጠሽ አዎ ዛሬ እኮ እዚህ አይስክሪም ቤት ያመጣሁሽ ይሄን አይስክሪም አይተሽ ምን እንደምታረጊ በፊት ቢሆን እውነት ኒንጃ ቀረጻውን ትክክለኛ አድርገን ደስ ይላል ስለዚህ ይሄን ያህል ያመለካከት ለውጥ ማምጣት ይቻላል ማለት ነው ስለዚህ እንግዲህ አሁን በከተማችን በጣም የተለመደ ነገር አለ ያው ሴቶች ዳይት እንገባለን አንዳንዱ ዳይት ደግሞ እንዴት ነው አሁን ያሉ እንደ ፋሽንም የሚወሰዱ አሉ ላይክ ኢንተርሚተንት ፋስቲንግ የሚባለው አለ ሴቶቹ ለሶስት ቀን አይበሉም ከዛ ይበላሉ ከዛ ደግሞ ቅድም አንቺ መጀመሪያ ጀምረሽ እንደነበረው አይነት የኢቲንግ ዲስኦርደር በልቶ ማስወጣት ምናምን አይነት ነገሮች አሉ ያ ሁሉ እንግዲህ አላማው ምንድነው መጨረሻ ላይ እንዳልሽው አንቺ ይሄንን ስለ ራሳችን ያለን አመለካከት ለማስተካከል ነው ቦዲ ኢሜጅ የሚለውን እዚህ ላንቺ ከቦዲ ኢሜጅ እና ከጤና ጋር ስታወዳድሪ የበለጠ ሚዛን መድፋት ያለበት የትኛው ነው ታያለሽ አንደኝነት ጤና ነው ጤና ሲኖር ነው ሁሉም ነገር ጤና ከውበት ጋር ማስኬድ እንችላለን ሁለቱንም በእጃችን ነው ማንኛውም ነገር በእጃችን ነው አሁን እኔ ኦልሞስት ስንት አመቴ የግፊት መድኃኒት ራስ ወስጂ ያላቀ ምንም ነገር ተስተካከለ ሙሉ ተስተካከለ ያለ አው ስቀንስ ምንም አይነት የግፊት መድኃኒት ኢቭን በፊት ላይ የሆነ ከጨመረ ምናምን ብሎ የግፊት መለኪያ ራስ አባቴ ሁሌ ከቦርሳ ያጠፋው እና ያን ነገር ሁላ ቀርቷል አሁን ላይ ምንም ስለ አስቤ ማላቀም መድኃኒትም ወስጂ ያላቀም ሙሉ ኢቭን በቃ በኤክሰርሳይዝ ነው እና በዳይት ነው ማምነው በጣም ደስ ይላል እንግዲህ መጨረሻ ላይ ለሚመለከቱን ሴቶች ምን ትያቸዋለሽ? እንግዲህ ብዙ አወራን ስላንቺ ስለ ተነሳሽነትሽ ብዙ ተደደርሽበት ነገር በጣም ያስደስታል ግን በየቤታቸው ያሉ ብዙ የሚታገሉ ሴቶች አሉና ምን ትያቸዋለሽ? የመጨረሻ መልእክት ለሴቶች መናገር የምፈልገው ነገር ማንኛውም ነገር ይቻላል እንደሚቻል መቼም እኔ ፕሩፍ ነኝ ያ ነገር በደንብ መቼም ያነቃቃቸዋል ብዬ አስባለሁ ሁሉም ታይም የለኝም ልጅ እንደዚህ ሆኖ ሪዝን የለም ወደ ኋላ ማረግ የለም ሁሌም ወደፊት ካልን ማግኘት እንችላለን ማንኛውም ነገር ያንን ነው ማስተላለፍም ይችላል ስለዚህ እንግዲህ የጤናን እናስቀድም ውበትም አብሮ ይመጣል አንድ ላይ ማለት ነው ያው እሷ እንደምታዩት ምስክርናት ለዚህ ስለዚህ ጤናችንን እናስቀድም ውበታችንም አብሮ ከጤናችን ጋር ይመጣል የሚል መልእክተኛም እናስተላልፋለን እንግዲህ ቢሊዚ ድረስ መተሽ ይሄን የመሰለ የህይወት ልምድሽን ስላካፈልሽን እጅግ በጣም አርገና መሰግናለሁ አመሰግናለሁ እኔም እኔም ብርታታም ይፈልጉኝ እኔን ለማግኘት የሚፈልጉ በኢንስታግራም ፔጄ ቢሊ ነጺ ዌት ሎስ በሚልና ፌስቡክ ላይም ቢሊ ነጺ በሚል ያገኙኛል እንግዲህ ያው ብርታታ በመፈልጉበት ጊዜ ያው እንደነገረቻችሁ ማማከር ትችላላችሁ እጅግ በጣም እናመሰግናለን አመሰግናለሁ እሺ እንግዲህ ተመልካቾቻችን የዛሬው ቴሌቪዥን ፕሮግራም የተከታተላችሁን ይመስል ነበር ሁላችንም በቤታችን ሆነን እንዴት የሰውነታችንን ክብደት መቋቋም እንደምንችል ከእንግዳችን ተመልክተናል ሳምንት በሌላ ፕሮግራም እንገናኛለን መልካም ጊዜ ይህ ቪዲዮ ተመቻችሁ ከታች Subscribe የሚለውን ሊንክ በመጫን የካና ቤተሰብ ይሁኑ ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የካና ቪዲዮዎችን ያገኙ